ሰላም ሰላም ኢትዮጵያውያን ያገሬ ልጆች እንዴት ናችሁ? በረከት ገበሬው አለ። ዛሬ ያለሁት ባር ውስጥ እንዳልመስላችሁ እቤት ውስጥ ነኝ ያለሁት እና ይሄንን አፕል ያለበት እስኪ ሰው አንጥቶልኝ ነው። እድሜው 32 አመት ነው ብሎኛል። እንዴት ይሄ ሁሉ አመት እዚህ ውስጥ ሊቀመጥ እንደቻለ ሳይበሰብስ ሳይፈነዳ አልገባኝም። ምናልባት ስለ እንደዚህ አይነት ነገር እውቀት ያላችሁ ሰዎች ተነግሩኛላችሁ። እዚህ ውስጥ ስትገባ ትንሽዬ ነበረች አሉ፣ ግን አሁን በጣም አድጋ ትልቅ ሆና እስከ ዛሬ ድረስ ሆነ 32 አመቱ ነው። እንደዚህ ከሆነ ያው ከዚህ በኋላ ብዙ አመት ይቀመጣል። እኔ መጠጥ የሚባል ነገር በፍጹም አልጠጣም፣ ግን በጣም ሰው አምጥቶልኝ ከውጭ ሀገር ድረስ ያመጣልኝ ስለገረመኝ ነው። ይሄኛው ደግሞ ሁለተኛ ስጦታ ነው። ንግስት ኤልሳቤጥ ለልደቷ ከተሸጡ 800 ውስኪዎች ይሄ አንዱ ነው። ከ800 በላይ አልተሸጠም። ይሄ ደግሞ በወርቅ የተለበጠ ነው እና ይሄኛው ራሱ ይሄ 15 አመቱ ነው። ይሄ 32 አመቱ ነው። ይሄኛው ደግሞ ወደ 41 አመቱ አካባቢ ነው። እና በጣም ከሁሉም የደነቀኝ አፕል ሳይፈርስ 32 አመት ሙሉ እንዴት ሊቀመጥ እንደቻለ እውነት በጣም ገርሞኛል። እስቲ በዚህ አይነት ኢንዱስትሪ ውስጥ ያላችሁ ሰዎች ትንሽ ማብራሪያ ብትሰጡኝ ደስ ይለኛል። አመሰግናለሁ በጣም ቴንክ ዩ።